ስሜ ሰላም ይባላል። የመጣሁት ከአዳማ ነው። በጣም በቃ እዚህ ምስክርነት መስጠት ይከብዳል። ሰው በጣም ያስፈራል ማለት ነው። እና እኔ ያየሁትን ሁሉም እንዲያይ ነው። እኔ በሾለኩት ቀዳዳ ሁሉም እንዲሾልክ ነው። ዓለም በጣም ጠባብኝ ነበር ለእኔ ማለት ነው። ሞቴን እየተጠባበቅኩኝ ነበር። እንዲህ ስታዩኝ ሰውነቴ በጣም ወፍራም ነው። ህመምተኛ አልመስልም፣ ግን ተስፋ ቆርጬ ቤት ከተኛሁበት መጥቼ ተፈውሻለሁ። ለእኔ የሆነ አምላክ ለሁሉም እንዲሆን ጸሎቴ ነው። እኔ እምነቴ ኦርቶዶክስ። አጨብጭቡ እስቲ። ኢየሱስ ክርስቶስ ይባረክ። እህቴ እስቲ የሚያምሽንና ስንት ጊዜ እንደታመምሽም በግልጽ እስቲ ንገሪን። መጀመሪያ የሚያመኝ ኩላሊት ነው እና ቢያንስ 10 ዓመት በላይ ሆኗል ያመኛል። ሁሌ የምታከማለው መፍትሄ የለውም። ሁሌ የምታከማለው ምንም አልድንም። ግሬን ይሰበስበኛል፣ እጄን ይሰበስበኛል፣ ራሴን ያመኛል። ራሴን እንዳጠፋ ነው በቃ በእውነት። ለአስር ዓመት ማለት ነው። በአካል አላየውም እንጂ በጆሮ መጥቶ ራሽን አታጠፊም አጠፊም ይለኛል። ሁለት ልጆች አሉኝ፣ የ3 ዓመትና የ13 ዓመት ልጆች አሉኝ። እነሱን እንዴት አድርጌ እና በሚለው መስከረም 27 በጣም ብሶብኝ ሐኪም ቤት ሄድኩኝ። እዛም ስሄድ በጣም ተስፋ የሚያስቆርጥ ነገር ነው የነገሩኝ ማለት ነው። ሪፈር ሄደሽ ባልቻ ሆስፒታል መታየት ነው ያለብሽ፣ ኩላሊትሽ እንደውም ግራ ኩላሊትሽ አገልግሎት አቁሟል ነው ያሉኝ። እና ለጥቅምት 2 እንድትሄጅ አሉኝ። ጥቅምት 2 ደረሰ፣ እንደማይደርስ የለም። ብር የለኝም፣ የእውነት ነው የምላችሁ። ይኸው አይኒ ብላኝ ብር አጥቼ ነው እዚህ ቤት የመጣሁት። እና እያለቀስኩኝ ተኝቼ ልጄ እንደ አጋጣሚ ቤስ ቻናል ጠፍቶበት ሲፈልግ ያንተን ቻናል አገኘው። እና እማ ነይ ውጪና ይህን ቻናል ይኸው ሰው ካንሰር እየዳነ ነው፣ አንቺ ለኩላሊት ታለቅሻለሽ፣ ነገ ተነሽና ሂጂ አለኝ። ከዛ እንደማይመሽ የለም መሸ። ባለቤቴም ያመዋል፣ ወገቡንም እግሩንም እሱንም ሸምቅቆ ስራ የለው። ባሏ በሽተኛው ነው። ባሏ በሽተኛው ነው። ስራ ፈቷ 3 ወሩ ቆላ አልፎ ቁጭ ብሎ ማታ ላይ በቃ ይዘኝ ትሄዳለህ አልኩት። የት አለኝ። ሳንቲም አገኘ ሲለኝ አይ ሐኪም ቤት አልሄድም እና ሲለኝ እግዚአብሔር ቤት ሄጄ እፈወሳለሁ ስለው አይ ጸበል ሞክረሽ ሐኪም ቤት ሞክረሽ ሞትሽን እየጠበቅሽ ተስፋ ያስቆረጡሽን ጴንጤ ቤት ሄደሽ ልድኝ ነው አለኝ። አይ ጴንጤ ቤት አይደለም፣ እግዚአብሔር ቤት ሄዳለሁ ድናለሁ። አሌሉያ! እስኪ ለጌታ ከፍ። አንዳንድ ጊዜ ከንግግሩ እንደተረዳችሁት መቼም እሷ ያለችው ነው ደግሜ የምለውና የመጨረሻ ምርጫ ነን እኛ። እስኪ አጨብጭቡ። እንኳን አረገን፣ ጌታ ይባረክ። ሰው መጀመሪያ ጠበል ይሄዳል፣ ሐኪም ቤት ሁሉ ያዳርስና የመጨረሻ ምርጫ እሱም በስንት ተጋሎ ነው። አንዱ አይሆንም ይላል፣ አንዱ ይሆናል ይላል፣ በስንት ትግል። ግን የሚገርመው ነገር አንደኛም ሁለተኛም ሶስተኛም ምርጫ የተደረጉትን ምርጫዎች የሚያሳርፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ እጅ ያለው እዚህ ነው። ዛሬ አሜን በሉ። እግዚአብሔር ይባረክ። እያየን ነው። አሜን። ዛሬም ምክር አለኝ። በአኖይንቲንግ ቲቪ ቻናል ይህን ፕሮግራም የምታየው ግድ የለም ሞክሩ፣ ሁሉንም እነግራቸዋለሁ። መጨረሻ ላይ ግን እዚህ ነው የምትመጡት። ጌታ ይባረክ። እና በ200 ብር ይሄዳል ሲለኝ፣ አዎ ደብረ ዘይት ነው የምንሄደው፣ ሄዳለሁ ስለው፣ አይን ያልሄድም ሰው ፈልጊና ይዞሽ ሂዳለኝ። ከዛ ከሄድክ እንሄዳለን፣ ካልሄድኩም ብቻዬን መንገድ ላይ ወድቃለሁ። እየተነሳው ጠዋት 2 ሰዓት ከችግር የተነሳ ማለት ሁሌ ሳንቲሜን በክብና ነው የምጨርስ። እና ምንም ምግብም አልበላን ምንም አላልንም፣ ተነስተን መጣን። ስንመጣ ልክ መናኸሪያው ጋር ሳይገባ ወርጄ በእግሬ ስመጣ መንገዱን ታውቂዋለሽ እንደገና ትችያለሽ ሲለኝ፣ አዎ መንገዱን አውቀዋለሁኝ እኔ ያልነገርኩም እንጂ ከዚህ በፊት ልጄ ታሞብኝ 2 ጊዜ መጥቻለሁ እና ፈውስ አግኝቼበታለሁ፣ ያንተን ፍራቻ ነው አልኩት። ከዛ አንቺ ገብተሽ እስከምወጪ ድረስ እኔ እዛ ጋር ቤተ ክርስቲያን አይቶ ጉልላቱን እዛ ጠብቅሻለሁ ተካፍለሽ እስከምወጪ ናለኝ። እሺ አልኩት። ስንል እዚህ በር ላይ ደረስን። ከዛ እንደ እውነት እግዚአብሔር ደጅህ መጥቼ እንደው አታሳፍረኝም እጁንም እግሩንም አስራ አስቀምጠው አልኩኝ። እጄን ስታጠብ እኔ አልታጠብም አልገባምም አለ። እዛ ጥበቃው ጎን
ፈንጠር ብሎ ተቀመጠ። ዛ ቆይቼም ሳይው አለ ቆይቼም ሳይው አለ ያሟል ሳይነስ ያስነጥሰዋል ያስለዋል። ዛ ውሃ ለኔም ለሱም ገዛውኝና ይሄን ውሃ ጠጣ ስለው በጣም እንትን አለው አልጠጣም አለኝ። ተውኩት የራሴን እዚያ ዝም ብዬ ከፍቼ ቆይቼ ጸሎት ቃል ሲወጣ እኔ ለራሴ ፉት እያልኩኝ ልክ ወደ 8 ሰዓት አካባቢ ያልጠበቅኩት ነገር ሆነ ለራሴ። ና በቃ ማውጣት ስለነበረብኝ ትቼ ወጣሁኝ። ስንወጣ እንካ ውሃ ጠጣ ስለው አይ ባዶ ሆዴን ነው ውሃ አልጠጣም አለኝ። እዛ ይሄኛው ተጸለየበት ነው ጠጣ ያንተን ያዘው ይሄኛውን ጠጣ ስለው ጭልጥ አድርጎ ውሃውን ጠጣ እሱ ማለት ነው። እና ጠጥቶ ገባን። ሳሉም የለም ማስነጠሱም የለም። ና በጣም ለውጥ አየሁበት እግዚአብሔር ይመስገን። በጣም ጸሎት አረግ ነበር ቤት ውስጥ። እኔ ኦርቶዶክስ ነኝ። ቻናል ከፍታለሁ፣ እሱ ሲመጣ ዘጋለሁ፣ እሱ ሲወጣ እናያለን፣ እሱ ሲመጣ እንዘጋ ነበር። ቻናሉንም ፈቀደልኝ ከዛን ቀን ወዲህ እግዚአብሔር የተመሰገነ ይሁን። እና ተሻለኝ። እኔ ማንም ሰው አላመነም። ወይ ጠንቋይ ቤት ሄደሽ ነው ወላ ያለኝ አለ። ኦርቶዶክስ ናት። የእውነት ነው የምላችሁ። ቀጥ ብዬ ሄድኩኝ። 10 ሊትር ጀሪካን መሸከም አልችልም። 25 ጀሪካን ውሃ ከቢርካ ቀዳሁኝ። ክብር ምስጋና ለጌታ ይሁን። ሃሌሉያ። አላመመኝ እና ኩላሊቱ ተፈወሰ። አዎ። እና እሁድ ጥቅምት 8 ልጄ ትንሽ ያሟል። ወንዱ የሆነች የሰው ልጅም ነበረች። እሷ ደግሞ መንፈስ ያስጨዋታል። ዛሬ እነሱን ይዤ ሄጄ በቲቪ አይቼ የጸሎት ፕሮግራም ነበር፣ መርገምት ይሰበራል የሚል ይዣቸው መጣሁኝ። እኔ እነሱ ላይ መርገምት አሰብራለሁ ብዬ ቦታም ጠቦን እዛ ውጭ ቁጭ ብለን ነበረ። እንዴት እንደሆነ ብቻ ታሪክ ተቀይሮ መንፈሱ እኔን ጣለኝ። ተዋረድክ። አልገላት። ሳትገላት ገላት። ትዳሯ ምን አረከው? ትዳሯ ሁሌ እንዳተበጠበጠ ተበጠበጠ። ሁሌ እንዳለቀሰች። እሷን ደግሞ መግደል ትፈልጋለች። አዎ። ኦኬ። መግደል ባሏ በሽተኛው ነው። ባሏ በሽተኛው። አዎ። ስራ ፈቶ አስተዋሩ። እሺ። ቆላ አልፎ ቁጭ ብሎ። ስንት አመታችሁ ነው? 10 አመታችን ነው። 10 አመታችሁ። አዎ። ኦኬ። ስንት ሆናችሁ? እሷ ላይ ስንት ሆናችሁ? ስንት ሆናችሁ? ብዙ ነን። ብዙ ናችሁ። አዎ። ዋናው ማን ነው? ዋናው ድግምት ነው። ድግምት። አዎ። ይሄን የተደገማችሁት? ጎጃም። ጎጃም። በስንት ብር ተደገማችሁ? 40 ሺህ። አዎ። ኦኬ። ትንሽ ማን የደገመው? ጌቱ ብር። ጌቱ። አዎ። ጌቱ። የጌቱ ድግምት የአርባ ሺህ ብር ድግምት ልገላትና ሂድ። ኢየሱስ ስም ማቲያና አቡራ እና 10 አመት የቆየ ድግምት እንደነበረ እግዚአብሔር ሰው ነገረኝ። ተፈውሽ የገባው ለእኔ የደረሰ ለሁሉም ይድረስ። እና ስንት አሉ እንደኔ የሚያለቅሱ፣ ስንት አሉ እንደኔ ቢያንስ ለካርድ እንኳን እዚህ ቤት ካርድ አይልም፣ በዘመድ አይልም። የትም ብትሄዱ ሐኪም ቤት ካርድ ቅድሚያ ለማውጣት እንኳን በዘመድ ወይንም በቃ በሆነ ነገር ያለ። የዚህ ቤት ግን እንደዛ አይደለም። ሰው አይለይም፣ በለበሰ ባለበሰ አይልም። ሁሉንም እኩል ነው የሚያየው። እግዚአብሔር የተመሰገነ ይሁን። ረዥም እድሜ ረዥም ጤና ከባለቤቱ ከእሱ ጋር ከልጆቹ ጋር አታስታ አገልጋዮቹ ክብር ምስጋና ክብር ያንሰኛል። እውነት ለዚህ ቤት እኔ ያየሁትን ሰላም እስኪ ካልቀናችሁ እንግዲህ ለጌታ አጨብጭቡ። ኢየሱስ የተባረከ ይሁን። አሁን እኛ አንዳንድ ጊዜ እንደ ተረት ባንሰማው ደስ ይለኛል በጣም። ይሄ ተአምራት ነው፣ የእግዚአብሔር እጅ ነው። የመጣችሁት ከዚህ እጅ ጋር ለመገናኘት ነው። የእናንተን ከመቀበላችሁ በፊት ደግሞ ለሰው የሆነለትን ስትሰሙ በእርግጥ የመጣችሁለት ያ ጌታ እናንተን እንደሚፈውስ እርግጠኛ ያደርጋችኋል። ለአስር ዓመት ነው ኩላሊት የታመመችው። የለም እቃ መሸከም አትችልም። አሁን ትሸከማለች። እንደ ልቤ በእግር መንገድ እንደ ልቤ ይኸው የአርባ ደቂቃ መንገድ ትናንት ራሴን ቼክ ለማድረግ ውሃ ቀዳውኝ በ25 ሊትር ተሸክሜ የአርባ ደቂቃ በእግሬ ሄድኩኝ። ምንም ህመም አልተሰማኝም። ከዛ በፊትስ ግን በፊት አልሄድም። እያመመሽ አትሄጂም? አልሸከም አልሄድም። አትሸከሚም? አዎ። ደግሞ ሲጨምርላት ዋናውን የበሽታ አምጪ አጋንንት ድግምት በአፍጢሙ ደፋው። አቤት የኛ ጌታ ምን ዋጋ አለው። የምታጨበጭቡ ቢሆን ጥሩ ነበረ በጣም። እስኪ ከዚህ በላይ ለጌታ እልልታ አለኝ የሚል ሰው ካለ ያጨብጭብ። እና ሰዓት እንዳልጋራ አንድ ነገር ማለት ፈልጋለሁ። በባለቤቴ ዙሪያ እኔ በ15 በ8 መንፈስ ጥሎኝ
ተፈውሽ የመጥቻለሁ ስለው እንደ ተረት ነበር የመሰለው ቻናሉንም አይት ጀመረ የዚህኛው እሁድ በ15 ጥቅምት 15 እኔ መምጣት አልቻልኩም መጣሱ በጣም ታሞ ነበር የታመመ ሰው ይጓጓል መጣ እዚህ መጥቶ ጉባኤውን ተካፍሎ ምን ብሎ ተመልሶ ሄደ ለሰባት ወር ስራ የለውም ለሰባት ወር ሽምድምድ ብሎ ቤት ነው ያለው ስራም የለው ካሰሪው ጋር በቃ ባልገበ በማይ ሆን እንትን ተጣልተው ለረጅም ሰዓት ስራ የለውም ቀጥሮ የሚሰራው የሚቀጥረው አጣ እውነት ነው የምላችሁ ችግር ከባድ ነው የሰው ፊት ይገርፋል እና እግዚአብሔር መልካም ነው ነገሮችን ቀይሮ በዚች በ15 ቀን እድሜ ማለት ነው እሱ እዚህ በ15 መጣ በ16 ዋለ በ17 ከሰው ጋርም ቢሆን የሼርም ቢሆን የ30 ሺህ ብር ኮንትራክት ተኮናትሮ ተፈራርሞ ስራ ጀመረ ስራውን ፈጸመ እግዚአብሔር ይመስገን ሚገርም ነው በጣም ሚገርም ነው አንቺን የምጠይቀው ነገር ኢየሱስ ክርስቶስን ተቀበለሻል ወይስ አሁን ትቀበያለሽ ተቀበያለሁ እዛን ከመንፈሱ የጣለኝ ቀን ትቀበያለሽ ተቀበለሻል ነይ ኢየሱስን ትቀበያለሽ እጆችሽን አንሺ እግዚአብሔር ሆይ በይ ዛሬ ልጅህን ኢየሱስን ተቀበያለሁ ዓለምን ሰይጣንን ስራውን ሁሉ ክጃለሁ በህይወት መዝገብ ስሜን ጻፈው ያንተ አርገኝ በኢየሱስም አዲስ ሰው ሰላም ስለዚህ አንቺ ጌታ ነሽ አዎ እግዚአብሔር ተነሱ ቆሙና አጨብጭቡ ለጌታ ክብር እግዚአብሔር አምላክ የተባረከ ይሁን ሃሌሉያ አሜን ዘርጉጃችሁን አንቺ በሏል ጌታን አይተሻል አሜን አሜን ጻጩ ቀንሷል ጌታን አይተሻል ብለዋል አሜን ስለዚህ በሉ ከዚህ በላይ አሜን እንድታይ አሜን ባለቤትሽንና አሜን ዘሮችሽን ሁሉ አሜን ተወርሻቸዋለሽ አሜን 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 እግዚአብሔር አምላክ የተባረከ ይሁን እህቴ አሜን የጠፋው ነገር በጠቅላላ እንደገና ወደ እጅሽ ላይ ይመጣል አሜን ይሄ በህክምና አስሬ ከላይሽ ላይ ሲነጥቅ የነበረው ጨለማ ተባሯል ቤል የዋጣውን ይተፋል አሜን እናስተፋለን ኢየሱስ ይባረክ ያጨበጨባችሁ ሸኙዋት ደስ ይላችሁ ለጌታ ክብር ውርደት ያንተ ቆን እስቲ ውርደት የማን ነው ሲያንድ ሰው የሰይጣን ነው ይበል ውርደት የማን ነው አቤት አይሰማ እሺ ተዋረድ ተዋረድ አልገላት ሳትገላት ገላት ትዳሮ ምን አረከው ትዳሮ ለዳ ተበጠበጠ ተበጠበጠ አለቀስ ሁሌ እንዳለቀሰች እሷን ደሞ መግደል ትፈልጋለህ አዎ ኦኬ መግደል ባሏ በሽተኛው ነው ባሏ በሽተኛው አዎ ስራ ፈቷ ሳስተሩ እሺ ቆላ አልፎ አቁጭ ብሎ ስንት አመታችሁ ነው 10 አመታችን ነው 10 አመታችሁ አዎ ኦኬ ስንት ነው ሶለ ስንት ሆናችሁ ስንት ሆናችሁ በዞናን ብዙ ናችሁ አዎ ዋናው ማን ነው እህ ዋናው ድግምት ነው ድግምት አዎ የኔ ተደግማችሁት ጎጃም ጎጃም አቃጠል ጎጃም በስንት ብር በስንት ብር በስንት ብር ተደግማችሁ 40 ሺህ 40 ሺህ አዎ ኦኬ ማን ነው ደግመው ማን ደግሞ ጌቱ ብር ጌቱ አዎ ጌቱ የጌቱ ድግም የ40 ሺህ ብር ድግም ለጋጋትና ሂድ ኢየሱስም ማቲያና አቡራ ዩ አር ፍሪ የ40 ሺህ ብር ድግምት የጌቱ ድግምት ፈራረሰ እግዚአብሔር አምላክ ስሙ ይባረክ እስኪ አንድ ሰው ጮሆ አሜን ይበል ተነሺ እቴ ተነሺ ነፃ ነሽ ሉካተ እ ልጆቼ አ ልጆቼ አው የት አሉ ልጆቼ እንዴ ስሚ ቁሚ እስቲ ቁሚ ቁሚ እንዴ ማነው ስምሽ ሰላም ሰላም አው ምን ታረጋለሽ እዚህ ጋር እኔ እንጃ አ ልጆቼ እዚህ መሬት ነው እንዴ ቦታሽ አይ የት ነው የተቀመጥሽ ውጭ ምን ታረጋለሽ ታዲያ እዚህ ጋር እኔ እንጃ እኔ እንጃ አራ እንዴ ስሚ ስሚ ልጆቼ እዚህ ነው የመጣሽው አው ኦኬ ኬት ሀገር መጣሽ? ካዳማ ካዳማ አዎ አዳማ እመጣለሁ አዳማ ከባድ ነገር አለ እመጣለሁ ብዙዎቹ የጉባኤው ግማሽ አዳማ ነው መቼ ጌታ ይባረክ እዛው እመጣለሁ ጌታ ስሙ ይባረክ አዳማ እኔ እስቲ ነኝ ማን ነው ስምሽ ስሚ 10 አመት ላይ አትቀመጣ
ስራ ያሳጣ መንፈስ ነኝ አልሽ አንቺ ራስሽ እኔ አልሽ 10 አመት ነው አ እንጃ አንቺ ማን ነው ስምሽ ሰላም ሰላም ኦኬ ሰላም አቤት ጌቱ ማን ነው ጌቱ የባለቤቴ ጓደኛ ቆይ ጓደኛ ነው አ የባለቤቴ ጓደኛ አንቺ ማን ነው ስምሽ ሰላም ግን ሰላም አላልሽም አንቺ እኔ ጌቱ ነኝ አልሽ ታሻለሽ እንዴ ሰላም አ ሰላም ነኝ ኖ ጌቱ ነኝ አልሽ እኮ አሁን ነው እንዴ ስምሽ አረ ኦኬ ስሚኝ አቤት በ40 ሺህ ብር የተደገመ ድግምት አለ እናንተ ጋር ሰምተሽኛል ቤታችሁ ምስቅልቅል እንዲል ይሄኝ እኔን ምንድነው ሃይማኖትሽ ኦርቶዶክስን እግዚአብሔር ይባርክ ግን አንቺ ኢየሱስ ደርሶልሻል ነይ ኢየሱስን ትቀበያለሽ እጆችሽን አንሺ እግዚአብሔር ሆይ በይ ዛሬ ልጅህን ኢየሱስን ተቀብያለሁ ዓለምን ሰይጣንን ስራውን ሁሉ ክጃለሁ በሕይወት መዝገብ ስሜን ጻፈው ያንተ አርገኝ በኢየሱስም አዲስ ሰው ሰላም አዲስ ሰው ሃሌሉያ ሰላም ይሁን አሁን ቅባት ያስፈልግሻል አሜን አሜን ጀንኪ እስቲ ያዛት ጂሰስ አሜን ጌታ ይባረክ ልጆቹ የት ናቸው ልጆቹ እነዚህ ማን ናቸው እስቲ ኦ ሰላም ተነሽ እስቲ እነዚህ ምን ናቸው ከኋላ ያሉት ልጆችሽ ናቸው ትንሿና ወንዱ እኔ ናቸው እቺኛው ይዘመር እሺ ከፊቱን እስቲ ሶስታቸው እግዚአብሔር አምላክ ይባረክ አሁንስ ደሳለሽ ለጌታ እልልታና ጭብጨባ አምጡ እናንተ እግዚአብሔር ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።